ለጋዜጠኛው ኤርሚያስ ለገሰ ያልተሰሙ አምስት ሚስጥሮች። ቀደም ሲል ኢሳት በተሰኘው አውራ ሚዲያ ላይ ሲሰራ ብሎም በተለያዩ ፖለቲካዊ ጉዳዮች ላይ ዜናዎችን ሲጽፍ የሚያውቁት ጥቂት የሚባሉ አይደሉም። ስለ ጸባይ ሰናይነቱና ለሀገሩና ለቃሉ ታማኝ ስለመሆኑ በዙሪያ ሆነው የኖሩ እድል ቀንቷቸውም ጓደኛ ያደረጉት ሁሉ ያለ ስስት ይመሰክሩለታል። ከታዋቂው የቴሌቪዥን ጣቢያ ኢሳት ከለቀቀ ወዲና ኢትዮ 360 ከተቀላቀለ ጀምሮ ከቀድሞ ድርጅቱ ለምን እንደለቀቀ፣ ስለ ትዳርና የፍቅር ህይወቱ፣ ስለ ፖለቲካዊ አቋሙ የሚጠይቁ ሰዎች ቁጥር እጅግ ጨምሯል። እኛም እንደ ሀበሻ ምርጥ አምስት የፖለቲካ ጉዳዮች እንብዛም ባይስቡንም ዛሬ ግን ስለዚህ ግለሰብ መረጃ ልናካፍላችሁ ተመለስን። ጋዜጠኛ ኤርሚያስ ለገሰ ስለተሰኘው ስለዚሁ ግለሰብ በጭራሽ ያልተሰሙ አስገራሚ መረጃዎችን ይዘንላችሁ መጣን። በዚህም ከአምስት ወደ አንድ እያልን የምንመለከት ሲሆን ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርገው የደወል ምልክቱን በመጫን ቤተሰብ እንዲሆኑ ጋበዝን። ቪዲዮ ከመጀመሩም በፊት በእርግጠኝነት ፈገግታ እንደሚጭርባችሁ በማመን የላይክ ምልክቷን መጫን አትርሱ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ የፖለቲካ አቋም። የዚህ ሰውን የፖለቲካ አቋም መመርመር፣ መረዳትና ማወቅ እጅግ ከባድ እንደሆነ ብዙዎች ተናግረዋል። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን የመንግስት ኮሚኒኬሽን ኃላፊ እንደነበር የሚያውቁ ሰዎች ይህማ እንዴትም ቢለካ የህወሓት ሰው ነው ቢሉም አይፈረድባቸውም። ምክንያቱም ይህ ሰው የክልሉ ተወላጅ ሳይሆን የኦሮሞን ማህበረሰብ የወከለ ለጠቅላይ ሚኒስትር ሲሽዊን ሩምስ ላይም ሀገር አቋርጦ የተጓዘ ያልሆነውን ሆነ ብሎ ለበርካታ ዘመናት የዘገበ በመሆኑ ኤርሚያስማ የወያኔ ቅጥቅጥ ነው ቢሉ ቢሟገቱም እነሱም እውነት አላቸው። በእርግጥም የዚህ ግለሰብ የፖለቲካ አቋም በአንዴ የተለወጠው እግሩ ከሀገር ከወጣ ጊዜ ጀምሮ ነው። ቢሆንም ስለ ፖለቲካ አቋሙ በገዛ አንደበቱ የተናገረውን ፍለጋ ብዙ ብንደክምም ለእናንተ ለክብሯን ቤተሰቦቻችን የሚመጥን አላጣንምና እንደሚከተለው አዘጋጀ ነው። ኤርሚያስ ለገሰ የፖለቲካ አቋሙ ምን ይመስላል ተብሎ በተጠየቀበት አንድ አጋጣሚ፣ ለምሳሌ ከሰፈራችን አንድ ቤተሰብ ከማህበረሰቡ አላግባብ ተገሎ ኖረ፣ እጃቸው የደርግ ወይም ህወሓት ጨካኝ አሳዳጅና አሳቃይ ከሆነ ብዙ ሊገርመን አይገባም። ህብረተሰባችን እንደዚህ አይነት ሰዎችን የማይወልድ አይነት እንዲሆን መስራት እንዳለብን ይህ ተግባሩ ይልቅንስ ይወታወሳል። አንድ መንግስት ጥሩ የሚሆነው እህቶቻችንን፣ ዘመዶቻችንን፣ ጎረቤቶቻችንን ወዘተ ሲመራ ነው። ማለትም በህብረተሰብ ክብርና ተቀባይነት ያላቸው ሰዎች ሲመሩ ነው። በህብረተሰቡ ላይ ቂም ያላቸው ሰዎች እንደ መለስ ዜናዊ ያሉ ግለሰቦች መንግስት ሲመሩ መንግስትን የቂም መወጫ ነው የሚያደርጉት። የማህበረሰባችን ዋና ስራ ቂም ያላቸው ሰዎች አለመፍጠር ነው፣ ሁሉንም አቅፎ መያዝ ሲል ሀሳቡን አጋርቷል። እናንተስ ስለ ጋዜጠኛ ኤርሚያስ ይሄ ሐሳብ ምን አይነት ምልከት አላችሁ? ሐሳባችሁን አጋሩን። አራተኛ፣ የመጽሐፍ አሳታሚነት። በነጻነት አሳታሚ ድርጅት በኩል ኦገስት 5 2018 ላይ ባለቤት አልባ ከተሞችና የመለስ ትሩፋቶች እንዲሁም በዛው አመት የመለስ ልቃቂት የተሰኘው መጽሐፍ አሳትሞ ለንባብ ማብቃቱን ምን ያህሎቻችሁ ታውቁ ይሆን? በእርግጥ የፖለቲካ የበላይነት በማረጋገጥ የስልጣን ድሜውን ለማራዘም ኢኮኖሚን መቆጣጠር ወሳኝ መሆኑን ጥናትና ምርመራ የሚጠይቅ የተለየ እውቀትም የሚሻ ጉዳይ አይደለም። ፖለቲከኞች ብቻ ሳይሆኑ ማንኛውም ሰው ሊያውቀው የሚችለው ጉዳይ ነውና በእኛ እድሜ እንኳን ያየናቸው መሪዎች ብልጣብልጥ ቢሆኑም ሲሞክሩ አንታዘብም። አበውም ገንዘብ ካለ በሰማይ መንገድ አለ ይሉ የለም። ኤርሚያስ በሶስቱም መጽሐፎች ላይም ኢሳይ የሞከረው ወያኔ ይህንን አውቆ ጠንቃቄና አስፈላጊነቱን ተረድቶ በኢኮኖሚ የበላይነት ፖለቲካውን ለመቆጣጠርና የስልጣን እድሜውን ለማራዘም ብቻ ሳይሆን እያንዳንዱ ባለስልጣናት ለራሳቸው መጦሪያ፣ ለልጆቻቸው ተንደላቆ መኖሪያ የሚሆን ሀብት ማካበት መቻላቸው የኤርሚያስ ለገሰ መጽሐፍ በተለይም የመለስ ልቃቂት መጽሐፍን በመረጃና በማስረጃ አሳይቶናል። መጽሐፉ ከፖለቲካ ይዘትን ባሻገር አንዳንድ ጥርስ ፈገግ የሚያሰኙ እውነታዎችን ይዟልና እንድታነቡት ጋበዝን።
እንደሚታወቀው ጋዜጠኛ ኤርሚያስ ከነዚህ ሶስት መጽሐፍ ባሻገር ለሁን ያረፈበት ቀን የተሰኘ መጽሐፍም ለንባብ አቅርቧል። ሶስተኛ የኤርሚያስ ንስሐ ኃላፊነት ጸጸትና ንስሐ የሚባሉ ኃይሎች ጋዜጠኛ ኤርሚያስን ከመጽሐፍ ሽያጭ ገንዘብ ለተለያዩ በኢሃዲግ ምክንያት ለሞቱ እንደነ አበበ ክንፈ ሚካኤል ያሉ ግለሰቦችን ሙሉ ለሙሉ መስጠቱ የሚታወቅ ነው። ይህ ሁሉ ንስሐ ለምን ካላችሁ ምክንያቱም ከላይ ከነገርናችሁ ምክንያት ጋር በቀጥታ ይገናኛል። ኤርሚያስ ለኢሃዲግ ለበርካታ ዓመታት በመስራቱ ኢሃዲግ ላረገው ኃጢአት ህሊናው እንደሚወቅሰው አምኗል። ቢያንስ እንዳቶ አበበ አይነቱ ተጎጆችን በመርዳት ከራሱ ጋር እታረቃለ ብሎ እንደሚያምንም ተናግሯል። እርግጥ ነው ኤርሚያስ ማንንም አላሰረም ወይም አላሰቃየም። ነገር ግን ኃላፊነት እንዳለበት አምኖ በሚመስል መንገድ ይቅርታ እየጠየቀ እንደሆነ መታዘብ ቀላል። ይህ የሚያስተምረን ሁላችንም በመናደርገው ባላደረግነው ከመንግስት ሩቅ ብንሆንም በኢትዮጵያ ለተደረጉ ጥፋቶች ቢያንስ የተወሰነ ኃላፊነት እንዳለብን ይሄ የኤርሚያስ ድርጊት ያስተምረን ይሆናል። ታላቅ ትምህርት ነው። ሁለተኛ ከሀገር የወጣበት ምክንያት። ከሀገር የወጣበት ምክንያት በብዙዎች አፍ የተለያየ ምክንያት ቢሰጠውም አንዳንዶቹ በአንድ ወቅት የመፈንቅለ መንግስት ሙከራ ተደርጓል ብሎ መናገሩ አቶ መለስ ላስቆጣውና አቶ በረከት ይህን ተከትሎ ያለ ስራ እንዳስቀረው በዚህም ምክንያት ቅሬታ ቋጥሮ በትምህርት ሰበብ ከሀገር መኮብለሉን ይገልጻል። የአሜሪካ ጉዞን በተመለከተ ግን ኤርሚያስ ከገዛ አንደበቱ በአንድ ወቅት የተናገረው ይህንን ነበር። ትምርት የሚለው ሰበብ መንግስት ተደናግጦ በመጀመሪያ ሰሞን ያስተላለፈው ምክንያት እንጂ ወደ አሜሪካ እንዲመጣ የተነገረው ኮሙኒኬሽን ጽፈት ቤት ከመቋቋሙ በፊት አደረጃጀቱን ለማስተካከልና ስለ ሲቹዌሽን ሩም አሰራር ለመመልከት አስቀድሞ ፕሮግራም ተይዞለት እንደነበር፣ እሱ ብቻ ሳይሆን ከውጭ ጉዳይም ሌላ ኃላፊ አብሮት ይላክ እንደነበረ፣ በታሳስ የታቀደው ጉዞ በአጣዳፊ ስራዎች ምክንያት ተላልፎ ሰኔ መጨረሻ እንደተቆረጠለት፣ እሱም በዚህ መሃል ለበርካታ ታጊዜ ያቀደው ጉዳይ ስለነበር እድሉን ተጠቅሞ ከሀገር እንደወጣና በዛው እንደቀረ ተናግሯል። አንደኛ ጥቂት ስለዝነኛው ኗሪነቱ በሰሜን አሜሪካ ሜሪላንድ ስቴት ውስጥ ሲልቨር ስፕሪንግ በሚል ከተማ ውስጥ እንደሆነ ሰምታችሁ ይሆናል። አሁን ላይም ኢትዮ 360 በሚል የሚዲያ ተቋም ውስጥ በፖለቲካ ተንታኝነትና በፕሮግራም አዘጋጅነት እየሰራ የሚገኘው ጋዜጠኛው ቀደም ሲል የመንግስት ኮሙኒኬሽን ጉዳዮች ሚኒስተር ዴታ አናስከትሎ የኢሳብ ፖለቲካዊ ጉዳዮች ተንታኝና ፕሮግራም አዘጋጅ ሆኖ እንደሰራ ይታወቃል። ውድ ተመልካቾቻችን ለዛሬ አሰናዳንላችሁ ይህንን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። አዳዲስ ቪዲዮዎች ደግሞ በየለቱ እንዲደርሳችሁ ቻናሉን ሰብስክራይብ አድርጋችሁ የደወል ምልክቱን ማብራታችሁን አረጋግጡ። ምክንያቱም የሀበሻ ምርጣ ምን ስለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኝ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮሜንት መጻፊያው በኩል አድርሱን። በቀጣይ ቪዲዮ እስክንገናኝ ደግ ደጉን ከደጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኛንላችሁ።